ሰነበታችሁ ሮዝ መስቲካ ነኝ ይደሞ ምቹ ቤት ነው ዛሬ እንደምታውቁት ከቤት ውጪ ነኝ ገበያ ለመገዛዛት የገና ገበያ አይደለም አክቹዋሊ ግን ያው የገና ሰሞን ስለሆነ ዲኮሬሽን ስታርት የኔ መዝናኛ መዝናናበት አንደኛው መንገድ ገበያ መውጣት ነውና ቅዳሜ ቅዳሜ ብዙ ጊዜ ልጆቼን ባለቤት ይጠብቃል እኔ ከቤት ወጣለሁ ማለት ነው። አንዳንዴ ልጆቼን ይዤ ወጣለሁ አንዳንድ ጊዜ ግን ብቻዬን ወጣለሁ እና ብቻዬን የምወጣበት ደግሞ አንደኛው ምክንያት ረፍት ለማግኘት ማለት ነው። ሳምንቱ ሙሉ በሳምንት 6 ቀን ይሄኛውም እንዲያውም ትንሽ ሰዓት ነው ማለት ነው። ማክሲመም 3 ሰዓት ምናምን ነው ከልጆቼ ተለይቼ የምቆየው በሳምንት ውስጥ። ስለዚህ እንደምታውቁት ለእናቶች ደግሞ በቂ ረፍት ማግኘት በጣም ወሳኝ ነውና ረፍት በማጣታችን ምክንያት እንደምንፈልገው ልጆቻችንን ማሳደግ አንችልም፣ እኛም ጤነኛ መሆን አንችልም። ለትዳራችንም የሚገባንን ከኛ የሚገባውን ነገር ለትዳር አጋራችንም ማድረግ አንችልምና ረፍት በጣም ያስፈልገናል። እና እንደዚህ ወጣለው አንዳንድ ጊዜ ሻይ ቡና ጠጣለው ብቻዬን ነው ግን የማደርገው። ጓደኞቼ ካሉ በፊት ከጓደኞቼ ጋር ወጣ ነበር አሁን ግን ሁላችንም በየፊናችን ቢዚ ስለሆነ አንድ የሚመቸው ጓደኛ የለም ይሄን ለማንኛውም ቅዳሜና እሁድ የሚወጣና ብቻዬን ነው የምወጣው ብቻዬን ነው የምዝናናው ብቻዬን ነው የማርፈው። ከዛ ገበያ ገባለሁ የምገዛውን ነገር ገዛለሁ ተመልሼ ወደ ቤት ገባለሁ ማለት ነውና እናቶች በጣም ባገኛችሁት አጋጣሚ ማረፍ ይጠበቅባችኋል። ረፍት በጣም ያስፈልገናል። ረፍት ካላረፍ ምንም ስራ መስራት አንችልም ወይም የምንሰራው ስራ ውጤታማ አይሆንም ማለት ነው። እና ይሄ አሁን ያለበት ቦታ አምቢያንስ ሞል ይባላል እና በጣም ብዙ ታዋቂ ብራንድ ያላቸው የልብስም የሜካፕ የኢሉስትሬሽን ነገሮች የሚሸጡ ካምፓኒዎች ያሉበት ቢልዲንግ ነው እና የህንድ ልብስ ማየት ትፈልጋላችሁ? በጣም ነው የሚያማምሩት። በጣም ነው የምወዳቸው ልብሶቻቸው እና እንደዚህ እያየሁ እዝናናለሁ። ዊንዶ ሾፒንግ ማለት ነው አብዛኛው። ግን በዚህ ጊዜ በጣም ከባድ ነገር ነው መሰላችሁ ለልጆች የሚሆን ነገር ካየሁ እንትን አደርገኛል። ያለ ፕሮግራሜ እገዛለሁ። በተቻለ መጠን ያለ ፕሮግራሜ ላለመግዛት እሞክራለሁ። ግን ዛሬ በጣም ተሳክቶልኛል። የመጣሁበት ነገር ጥቂት ነገሮችን ለመግዛት ነበረ። እነሱን ገዛሁ። ብዙ ነገሩ ለልጆቼ ነው፣ ግን ለራሴ የሚሆን ነገር ገዛ። ዋናው ሀሳቤ ሾፒንግ ባይሆንም ማለት ነው እንዲሁ ለመውጣት ነበርና ቁጭ ብዬ አንድ ቦታ ላይ ትንሽ ረፍት አደርጋለሁ ብዬ ነበር። ግን በየሱቆቹ ስዞር ሰዓት ረፈደ። ስለዚህ ወደ ቤት እገባለሁ። የዚህ የዛሬው ዝግጅት የምመሰላችሁ እናቶች እንዴት ነው ረፍት መውሰድ ያለብን፣ በምን ሰዓት ነው ረፍት መውሰድ ያለብን፣ ምን ያህል ሰዓትስ በቀን ማረፍ ይኖርብናል። በተለይ ደግሞ ቤት ውስጥ የምንውል እናቶች አይታወቀን፣ ሙሉን ቀን ስንሰራ እንውላለን፣ ስንሰራ እናመሻለን እና ማታ ላይ ከጥቅም ውጭ ነው የምንሆነው። በቃ ስንተኛ ራሱ የወደቅንበትን ላናውቀው እንችላለን። ምክንያቱም ሙሉን ቀን ሳይታወቀን ነው የምንሰራቸው ስራዎች በሙሉ አይታወቁንም፣ መድከማችን አይታወቅንም። እና እንዴት ነው ማረፍ ያለብን የሚለውን ነገር ለማካፈል ያህል ነው። የእናንተን እንዴት እንደምታርፉ ያላችሁን ልምድ ብታካፍሉኝ ደስ ይለኛል። በእኔ በኩል አስተያየት የምሰጠው ምንድን ነው፣ እኛ ማረፍ የምንችለው አንደኛ ልጆቻችን ሲተኙ፣ ሁለተኛ ልጆቻችን ትምህርት ቤት ሲሄዱ መሄድ ለጀመሩት ማለት ነው። ሶስተኛ ልጆቻችን ቤት ውስጥ እያሉም ቢሆን በራሳቸው ሰዓት የሚጫወቱበት ሰዓት መመደብ ማበጀት ወይም ደግሞ ማለማመድ ስላለብን መጫወቻ ሰጥተናቸው ለብቻቸው ሲሆኑ እኛ ትንሽ ቁጭ ማለት መተንፈስ እንችላለን ማለት ነው። የምታይ ውጭ ሆኜ ነው መኪና እስክመጣ እየጠበኩ ነው እና እናቶች በተቻላችሁ መጠን ረፍት አድርጉ። አንዳንዴ ራስን መውደድ ጥሩ ነው። ወደ ራሳችሁን ውደዱ። ለልጆቻችሁ ጠቅማላችሁ፣ ለራሳችሁ ጠቅማላችሁ። እናንተ ጤነኛ ስትሆኑ፣ ደስተኛ ስትሆኑ ጤነኛ ልጅ፣ ጤነኛ ትዳር ይኖራችኋል። ያለበለዚያ
የምናስበው አይነት ህይወት አይኖረንም እና ለራሳችን ቅድሚያ እንስጥ ለማለት ነው። ደህና ዋሉ።